ዛሬ ሁለት ታላላቅ እንግዶች አሉን ዛሬ በጣም ትልልቅ እንግዶች አሉን አንደኛው እንግዳችን ዳንኤል አያሌው ይባላል ዳንኤል አያሌው ለ ሁለት ዓመታት ብዙ ወጣቶችን በነፃ ሲያስተምር ነበረ ለ12 ዓመታት በነፃ ሲያስተምር ነበረ ኒውሮ ፕሮግራሚንግ የሚያቅሰው እጁን እስኪ የሚያቅሰው እሺ ጥቂቶቻችን ነው የምናውቀው ኤንኤልፒ ይባላል አሜሪካን ሀገርና ሳውዝ አፍሪካ ነው ይህን ትምህርት ያጠናው የተማረው ትምህርት በኤምቢኤ አንድ ሁለት ደግሞ አካውንቲንግ ነው በሁለቱ በጣም ይሰራ ነበረ ግን ደግሞ ከነዚህ ሁሉ ይልቅ ሊለውጥ የሚችለው የሰዎችን ህይወት ሊለውጥ የሚችለው ነገር አንድ ነገር አለ ሰዎች የአይምሯቸውን ቋንቋ መስማት አለባቸው አይምሮ ቋንቋ አለው የሰዎች ቋንቋ አሁን የምንነጋገርበት ቋንቋ ነው አይምሮ ግን የራሱ ቋንቋ አለው እሱን ካጠናን እስካሁን ድረስ የመጣን ህይወት እስከ ዛሬ አሁን ያለው ህይወት ከትላንት ጀምሮ የኖር ነው ነው ካሁን በኋላ ያለውን ግን ህይወት ለመለወጥ ከተፈለገ አሁን ቆም ብሎ አይምሮን መረዳት ያስፈልጋል የሚል ትምህርት ያስተምራል እዚህ ሀገር ላይ ኤንኤልፒ የሚያስተምር ሰው አላቅም ብቸኛው አስተማሪ ይመስለኛል ዳንኤል ሌላ ሰው የምታውቁት ካላችሁ ወይም ደግሞ ሌላ የሚያስተምር ሰው ካለ የኔ ማህይምነት ስለሚሆን ይቅርትልኛላችሁ እኔ ግን አላቅም ይሄን ነው የሚያስተምረው ዳንኤል በጣም የሚደንቅ አስተማሪ ነው እሱ ጋር ሄጄ አንድ ክላስ አቴንድ አርግ በጣም ፕራክቲካል የሆነ የሚታይ እዛው ምናልባትም አስማት በሚመስል ሁኔታ በሰላሳ ደቂቃ ውስጥ ሰዎች ካላቸው ፕሮግራም ካላቸው የአይምሮ ፕሮግራም ወደ ሌላው በአንድ ጊዜ ሽፍት የሚያስችል ስልጠናዎች ይሰጣል ዳንኤል ዛሬ በመካከላችን አለ አይዊሽ በጣም ይሄ አዲስ ያልሆነ ቀን አዲስ ዛሬ እዚህ የጀመር ነው በአዲስ ጊዜ ነው ብዙ ሰዎች ባሉበት ይሄ ቢሆን ጥሩ ነበረ ግን ደግሞ የፈጣሪን ፕላን አናቅም እንደውም እንደ ጋሽ ባይሉ አይነት እንደዚህ ጋሽ ባይሉ ራሱ ነው እንደውም ምናለ ሰዎች ሲያቅዱ እግዚአብሔር ይስቃለ ምክንያቱም እኛ እንድናረጋለን ብለን ወንበሮች አዝዤ ነበር ሲስ ነው ቆይ ያለኝ ቆይ ለማንኛው ምን ታይቶት እንደሆነ አላቅም ወንበሮች ብዙ ታዘው ነበር ቦታ ስለማይበቃ ግን ሰው ሲያቅድ እግዚአብሔር ስቃል ያለው ጋሽ ባይሉ ነው ማለት ነው እና አይደለም እና ብዙዎች ባሉበት ቢሆን እንደዛ መልካም ነበረ ግን ሁሌም ጥሩ ነው የተመረጡ ሰዎች መጥተዋል የተጠሩ ሰዎች መጥተዋል የሚመጡ ደግሞ ድጋም ይመጣሉ አርፍደውም ቢሆን እስከዛ ግን እንሄዳለን ዝግጁ ናቸሁ ወይ ዳንኤል ልናመጣው ወደ መድረክ በከፍተኛ ክብር ዳንኤል አያሌውን ወደ መድረክ እንደምን ምናልባት እኔም መድለኛ ነኝ ከጋሽ ባይሉ በኋላ ለመናገሬ ሁለተኛ ነው የምትናገረው ጥሎ ያሬድ እያልኩ ነበረ ምክንያቱም ጋሽ ባይሉን ከዛ በፊት አላቆም ነበር ባለፈው እንዳጋጣሚ አጋጣሚ መጥቼ አዳምጫው ብዙ ሲያስቀን ሲያጫውተን ነበረ ከሱ ቦታ በኋላ መናገር እናንተን እንቅልፍ ላይ ማስተኛት ነው አሁን አንፌር አድቫንቴጅ አደለም ሁላችሁንም አመሰግናለሁ መጀመሪያ በማመስገን ልጀምር ና የራይዝ ቲም እያሬድን ጀምሮ ይህን ኦርጋናይዝ ስላረጋችሁ እኔ ስለጋብዛችሁኝ በጣም አመሰግናለሁ ብዙ ጊዜ እንደዚህ ቦታ ስናገር መጀመሪያ የማረገው ነገር ጭብጨባ ማለማመድ ነበረ ይሄ ሶሳይቲ ግን በደንብ ጭብጨባ የለመደ ነው እና አያስፈልግም ኤክስፒሪንሱን ያገኘሁት የምማርበት ትምህርት ቤት አሜሪካን ሀገር ነው የኛን ባህል አውቀዋለሁ። ከዛ እኔ ነበርኩበት ትምህርት ቤት ነበር ና ስማችሁ ሲጠራ አያቋቸውም ሰዎች ምንም ያቋቸው ነገር የለም ለምሳሌ ዳንኤል ንበል ና ዳንኤል አሁን ወጥቶ ልክ እንዳለው እንዳለ ነገር ያቀርባል ሲባል ትብልቅልቅልቅ ቂላል በቃ ያለው ቦታ ና ትን ያቁኛል እነዚህ ሰዎች ምናምን ያላችሁ ነው ትወጡት እና ፈርታችሁ ምናምን ከነበረ የእነሱ ጭብጨባ ምና እንደ በደንብ ልስጥ ላችሁ ነው የምትወርዱት ና አሁን እናንተን ሳያችሁ ምንም አያስፈልግም ደዛ ጭብጭባውን ለማመድ ቀጥታ ወደ ነገር ይገባሉ ማለት ነው አስራ አምስት ደቂቃ ሴቭ አርገናል ማለት ነው በዚህ ይህን በማድረግ ለማመች ነው ራሴ በነገራችን ላይ መናገር ያስለመድኩት እንጂ ኖርማ ተናጋሪ አደለውም በጣም ፈሪ ነኝ ፈሪ ስላችሁ በጣም ጎበስ ፈሪ ነኝ ፈሪ ራሱ አደለው የታወቅኩ ፈሪ ነበርኩ እና ብዙ ጊዜ ተናገር ስባል ሬሳ የተጎቶ ነው ከተናገርኩ በኋላ ወደ ወንበር ላይ የሚገባው ራሴን አስለምጄ ነው ብዙ እዚህ ደረጃ ላይ ደረስኩት ስለዚህ ስለ ራሴ ትንሽ ነገራችኋለሁ አይ ቲንክ እናን ጀምራለን ሰዓት ላለመፍቸት ስለ ኤንኤልፒ ነው ላስተዋውቃችሁ ትልቁ የፈለኩት ስለ ራሴም አይደለም ስለዚህ የሚጠቅምን ነገር አለ ስለዚህ ያ እንዴት መጠቀም እንችላለን የሚለው ነው ስሜ ዳንኤል ላይ ነው የሚባለው ከዚህ በፊት የፍራታ ና በጣም እናመሰግናለን ቆንጆ ግጥም ነበረ ተጽናንትሻል ብለን እናስባለን እናመሰግናለን ስለዚህ ዳንኤል ያለ ነው እኔ ሰርቲፋ ኒሮሊንግስቲክ ፕሮግራሚንግ ፕራክቲሽነር ነ በኋላ ምን እንደሆነ እንነጋገራለን ከዛ በፊት ፕሮፌሽል ሲጀምር አካውንቲንግ ወይም አካንቲግወይ ናንስ ው ያጠናውት አካቲግናናንስ ታጥና ስለፈለግኩት አደለ አካባቢአብዛኛው ነገር ያጠኑ ሰዎች ካሉ ነው የነጋዴ ልጅ ናእይነት ነው አርኪቴክት ነው መሆኑ ሚፈልግ የነበረው እንዳጋጣሚ አልቻልኩ ስለዚህቤተሰቦች ሲመክሩኛለ ናንስና አካቲግ አጥናናስስራ ታገኛለ ምናምን ተባልኩና ፋይናንስ እና አካውንቲንግ አጥን ነው ሚገርማችሁ ከዛ በፊት የሃይ ስኩል ተማሪ እያለው ቢኬ የሚባል ቡኪፒንግ የሚባል ትምህርት ምታቁ ከሆነ አዩስ ቱ ሄድ ት ቁጭ ብዬ አስተማሪ ነበር ምስለው መማር ስለማልፈልግ ማለት ነው እና አስተማሪ በ ጎበዝ ነኝ ስል ላይ ና ስዬ ምናም ለጓደኞች ያሳያቸዋለሁ ምናም የፈሩት ምንደው የወርሳል የጠሉት ምናም ይባል አባባል አላ እኔ ላይ ግዛክት በቃ እኔ ላይ ደርሰዋል በስነ ስርዓት አድርጎ እና ፋይናንስ እና አካውንቲንግ ካጠናው በኋላ የተወሰኑ ነገሮች እኔ ጋር ላይፍ ሄላ ሀፕን ማድረግ ጀምሩ ምፈልገው እና ማጥናት የምፈልገው ሌላ ነገር ነው እኔ ግን ያጠናሁት ሌላ ነገር ነበረ ስለዚህ ውስጤ ለራሴ ያለኝ ግምት ነው የሚባለው እየወረደ መጣ ምክንያቱም የምፈልገውን ነገር አይደለም አኮምፕሊሽ ያደረኩት የማልፈልጋቸው ነገሮች ነው አኮምፕሊሽ ማድረግ የነበረው እና ብዙ ችግሮች አጋጠሙኝ ከዛ ወዲያ ነው እንግዲህ ኤንኤልፒን ማጥናት የሚባለው ነገር ራሱ ኔጋ ያመጣው በዛ ምክንያት ነው ስቶሪውን በደንብ አጫውታችኋለሁ ምናልባት የተወሰነ ንተዋወቅ ከዛ መተዋወቂያ አይታይ መሰለኝ ይታያል ተወሰኑ ነገሮች ቪዥዋል ሆናችሁ ሰዎች ኤንኤልፒ ላይ ሰዎች በተለያየ መንገድ ይማራሉ ብለን እናስባለን ስለዚህ በድምፅ ብቻ በምስል ለምትማሩ ሰዎች ምናልባት ልናንተ እንዲሆን ብዬ ነው ይህን ያረኩት ስምሽ በዚህ በኩል ታደረግልኛለን ትነ በተጨማሪ ያው እንግዲህ ያለኝ ፕሮፌሽን አካውንቲንግ ጀምር ያለው እያቸዋለ አንድ ምናልባት መልካም ነገር ካለኝ የጀመርኩትን ነገር እስከ ጥግር ድረስ ማድረግ ስዳለው እና አካውንቲንግ ካጠናው በኋላ ፋይናንስ አሁን ቻተር ሰርቲፋ አካውንታንት ነኝ የእንግሊዝ ሀገር ማለት ነው ከተወሰነ ጊዜ በኋላ አካውንቲንግ የሚባለውን ትምህርት ራሱ ወደጀዋለሁ ስለዚህ ወደ ሀያ ዓመታት አካባቢ የተለያዩ የስራ ኤክስፔሪንስ አለኝ አካውንቲንግ ፋይናንስ ኦዲተር ነበሩ መጨረሻ ላይ ቴክኖሎጂ ኮንሰልታንት ነኝ አሁን ኖርማሊ ኮንሰልቲንግ ላይ ነው ምሰራው በስራና በተለያዩ አጋጣሚዎች ወደ ሰላሳ ምናምን ሀገራት ለመመልከት ሞክር ያለው በዛ ውስጥ ትልቁ ያገኘሁት ነገር ብዬ የማስበው ነገር የሰዎችን ባህሪ እንዳጠና የተለያዩ ካልቸሮችን በተለይ ከኤንኤልፒ አኳያ እንድመለከትና እኛ ያለንበት ቦታ ለምን አለን ሌሎች ደግሞ ከፍ ያሉ ቦታ ዝቅ ያሉም ሰዎች ካሉ አገሮች ካሉ ለምን አሉ የሚለውን ነገር ከሳይኮሎጂ አኳያ በጣም ረድቶኛል በአሁኑ ጊዜ የራሴ ካምፓኒ ያለኝ ዳኔላ እያለው ማኔጅመንት ቢዝነስ ኮንሳልቲንግ ሰርቪስስ በዋናነት የፕሮፌሽናል ና ፐርሶናል ዴቨሎፕመንት ነው የምንሰጠው ለጊዜው ፕሮፌሽናል ዴቨሎፕመንት የሚለውን ትንሽ ቆየት አድርጌው ፐርሶናል ዴቨሎፕመንት ላይ ያተኮርኩ ነው ምክንያቱም ቲንክ ሳስበው ሀገራችን አንዱ ትልቁ የሚያስፈልጋት ሰዎች ላይ ኢንቨስት ማድረግ ነው ስለዚህ ሰዎቻችን ላይ ኢንቨስት ማድረግ ካለብን ምናልባት ኤንኤልፒን ስላጠን ነው በዛ መሰረት ሰዎችን ኢምፓወር ለማድረግ ምናልባት ውስጣቸው ያለውን ችሎታ ብተው መጠቀም እንዲችሉ በጭንቅላቸ ውስጥ ያሉት ነገር በገህዱ አለም ማየት የሚችሉባቸው የተለያዩ ቴክኒኮች ማስተማር ስለምንፈልግ እነዛ ነገሮች እያደረግኩ ነው ማለት ነው ስለዚህ እኔ ውስጥ የነበረ ችግር አለ ብያቸኋለሁ ትልቁ ፍርሃት ነው በጣም ነበር ምፈላው እናንተ እንግዲህ ብዙዎቻችሁን አላቃችሁም የተወሰኑ ኔ ተማሪዎች እዚህ ውስጥ አሉ አንድ ትንሽ ያጽናናኝ እሱ ነው ብዙዎቻችሁን አላቃችሁም እና እንኳን አለ ሰው አለም ማቃቸው ሰዎች እንኳን ተሰብስበ እንዳልኳቸ በጣም ነው ምፈራው ለምሳሌ የዛሬ ሳምንት ታወራለ ካላችሁኝ ሳምንቱ ሙሉ የሆነ ሆረር ፊልም ሳይል ነው ምሮ የሚያስፈራ ነገር ጭራቆች ተሰብስበው ሲያዩኝ ምናምን አይና ልክ ቀኗ ስደርስ ፌንት አረጋለሁ ብዙ ጊዜ ማለት ነው ያ ችግር ነበር ብኝ ውስጥ መፍራት ራሴ ዝቅ ያለ ራሴ መመልከት የሚባሉ ነገሮች ነበሩ ና አረጋቸው ከነበሩ ነገሮች ውስጥ አንዱ ምንደው በተቻለ መጠን ለዛ ችግሬ መፍትሄ ሁልጊዜ ፈልግ ነበር በቃ በራሴ ተስፋ አልቆረጥኩ የሆነ ቦታ ለእኔ የሚሆን መፍትሄ አለ ብዬ አስብ ነበር ስለዚህ በዛ ወቅት ነው እንግዲህ ለተለያዩ መፍትሄዎችን ስፈልግ አንድ በኤንኤልፒ የተቃኘ ከዛ በፊት አንድ መጽፋ ነበርኩ አንቶኒ ሮቢንስ የሚታውቁት ሰዎች ካላቸው አዌክን ጃንት አንሊሚትድ ፓወር ሁለቱ መጽሐፎች የጻፈ እሱ የጻፋቸው መጽፎች አላበብኩ በተለይ አንሊሚትድ ፓወር የሚለው ና ሰርፕራይድ የሰውየው የነበረበት ህይወትና ከዛ አሁን ያለበትን ህይወት ስመለከት በጣም የተራራቀ ነው ምንድን ነው ይህን ጋፕ የሸፈነለት ብዬ ነው የጠየኩት የሁለት ነገሮች የሸፈነለት ጋፕ ምንድነው መጽሐፉ ላይ ይናገረዋል ኒሮሊንግስቲክ ፕሮግራም የሚባል ቴክኖሎጂ ወይም ሳይንስ አጥንቼ ነው ይላል ከዛ በፊት የነበረውን ህይወት ሲናገር በጣም ፈሪ ነው በጣም ስሜቱ መግራት አይችልም በጣም ሰውነቱ ከቁጥጥር በላይ ትልቅ ነው የገንዘብ መጠኑ ትንሽ ነው በቃ የምትሉት በጣም አሰቃቂ የሚባል ህይወት እየኖረ የሚኖር ሰው ነው ከአስር ዓመት በኋላ ይላል የራሴን ሄሊኮፕተር አስነስቼ ካለውበት ቦታ እየበረርኩ እየሄድኩ እያለ የሆነች ህንፃ ጋር ደረስኩ ይላል እና አንድ ቦታ ማንጃበብ ጀመርኩ እያንጃበብ ጎንበስ ብዬ ስመለከት ረጅም ንጻ ተመለከትኩ ይላል ያቺ ንጻ የዛሬ አስር ዓመት ጠራጊ የነበርኩባት ህንፃ ናት ይላል እዛ ቦታ ጠራጌ ነበር የዛሬ አስር አመት ዛሬ በሷ ከፍ ብሎ ያን የራሱን ሄሊኮፕተር ይዞ ሰዎችን ለመርዳት እና ምናልባት ህይወታቸውን ህይወቱን በቀየረበት መንገድ ሌሎች ሰዎች መቀየር እንዲችሉ ያስተምር እየሄደ ነው አይ ዋዝ ቬሪ ያለውበትን ቦታ ነገረኝ ነው ያለውበት በቃ መሬት የሚባል ቦታ ነገረኝና እዛ ከደረሰ ይሄን ሰው ያደረገውን ነገር ማድረግ አለብኝ ይሄ እሱ ሞዴል አድርጌ መከተል ጀመርኩ ስለዚህ ከዛ ተነስቼ ነው እንግዲህ አሁን የራሴን ችግሮች መፍታት ሲችል በተለይ ፍርሀት የሚባለው ነገር በጣም ያስቸግረኝ ነበር አይ ሰፊ አዳራሽ የተናገርኩበት አንድ ሺህ ምናምን ያሉበት ሰዎች ውስጥ ሰዎች ያሉበት አዳራሽ ውስጥ መናገር ችዬ እንደዚህ ስልጠናዎችን ስትች ወርጃለሁ ያም ማድረግ ስችል በቃ የወሰንኩት ውሳኔ ምንድ ነው የነበረኛ ሀሳብ አርኪቴክቸር ለማጥናት ከጨረስኩ በኋላ አካንቲንግ ቻር ሰርቲፋ አካንታንት በኋላ ከዛ አርኪቴክቸር አጠና ነገር ግን ገና አርኪቴክቸር ስላጠና ይሄን ነገር ኤንኤልፒን ስላጠናሁ ክሮስ ሮድ የምትሉት ነገር መንታ መንገድ ላይ ቆምኩ ከአንዴ አርኪቴክቸር ላጥና ወይስ ሰዎችን ኢምፓወር ማድረግ ነው ስለዚህ አርክቴክት ሆን ምናልባት ቆንጆ አርክቴክት ሊሆን ይችላሉ አላቅም የማቀው ነገር የለም ግን ረ ህይወቴ ውስጥ ኤክስፒሪየንስ ያደረኩት ነገር አለ እሱን ለሰዎች ባስተምር ይሳካልኛል ብያ አሰብኩ ለእኔ ሰዎች ሰዎችን ኢምፓወር ማድረግ ስለዚህ ለራሴ ራይ ቀየርኩ ቀረጽኩ ሰዎች ከእለት እለት ችርግሮቻቸው ተላቀው በነጻነት ሲኖሩ ማየት ነው አልኩ ምክንያቱም በጣም እስር ውስጥ ነበርኩ እያስብ ነበር ራሴን ነጻነት ላይ አድርሳለሁ አሁን ከፍ ያለ ደረጃ ራሴ ማድርሳለብኝ ብ ምንድነው ሰዎች ህይወት ላይ ተጽዕኖ ማድረግ መልካም ተጽዕኖ ማምጣት የሚለውን ነገር ማለት ነው ስለዚህ በዛ አይነት መልክ ራሴን ራይ ቀረጽኩ እዛ ውስጥ ደግሞ የኔ ተልእኮ ምንድነው ሳስብ በቃ ለዛ የሚሆናቸው ነጻነት የሚባለው ደረጃ መኖር እንዲችሉ እውቀቶችና መሳሪያዎች መስጠት ነው ምን አይነት መሳሪያዎች የኒሮ ፕሮግራሚንግ መሳሪያዎች ስለዚህ ምናልባት የተወሰነ ነገር ስለ ኒሮ ፕሮግራሚንግ ነገራችኋለሁ ስለ እኔ ብዙም ሳይሆን ስለ ኒሮ ሊንግስቲክ ፕሮግራሚንግ የተወሰነ ነገር ለማታቁ ሰዎች እነግራቸዋለሁ ምንድን ነው የሚለውን ነገር ማለት ነው ስለዚህ አሁን እያረኩ ያለሁት ምንድ ነው ውስጥ ልባም ህይወት የሚባል የፐርሰናል ዴቨሎፕመንት ስልጠና ቀርጬ ለሰዎች እየሰጠው ነው ያለሁት ማለት ነው እስካሁን ድረስ አይ ቲንክ እስከ 3 ስከ መቶ የሚሆኑ ሰዎችን አሰልጥና ከጀመርን ማለት ነው የዛሬ አመት አካባቢ ነው የጀመር ነው ጥሩ እየሄደ ነው ሀሳቡ መጀመሪያ ስማርት ላይፍ ነበረ ወደ አማርኛ ስተረጉመው ስማርት የሚለውን ልባም የሰላ የሾለ ነገር ይላል እና ሁሉም የሚያሳየው ነገር ምድነው የሆነ አቅጣጫ ያለው ነገር ነው ስለዚህ ልባም ህይወት አልኩት ልባም ሚለው። አቅጣጫ ያለው የታሰበበትና የምንወደው ህይወት በልባችን ማለት ነው ለምን አንኖርም የሚል ሀሳብ ያለው ስልጠና ነው በአብዛኛው ማለት ነው ይህን ማድረግ የሚችሉባቸው የተለያዩ መንገዶች እንሰጣለን ስለዚህ አንዱ እንዳልኳችሁ እንደ መፈክር ይበት መጀመሪያ የዛሬ አስራ ምናምን ዓመት የተነሳውበት መፈክር የነበረ የዛሬ አስራ ምናምን ዓመት የተነሳት በነገራችን ላይ ነግሯቸዋል ኤንኤልፒ የሚያጠናውትም ያን ጊዜ ነው በአበሻ ያልተወለድን ሰዎች የለን ነው እዚህ ውስጥ ያጠናት። ያን ጊዜ ነው መጀመሪያ ስለዚህ ያን ካጠናው በኋላ ኢትዮጵያን ከፍ እናደርግ ብያሰብኩና መቼም ኢትዮጵያን ወይ እኒያሞች ነን ብዙ ሀገራችን ከፍ እንድትል ትፈልጋለን ብዙ ምናስባቸው ነገሮች አሉ እና ከዛ ያን ካሰብም በኋላ ግን አንጨርሰው ማሳቡ በስነስርዓት አይደለም የምንጨርሰው ያን ከፍ እንዲያደረግ የምንፈልገው ወይ መንግስት ነው ወይ ጎረቤታችን ነው ወይ እኛ ራሳችን ብለናል አንናገር ስለዚህ ያሰብኩት ምደ ኢትዮጵያን ከፍ እናድርግን በአንድ ጊዜ አንድ ሰው ያ ሰው እኔ ራሴ ነው ማንም አደለም ከአሁን ዲያ ከዛ ወዲያ ይህን ከተነሰስኩ ወዲያ አንቺም ከፍ ጥረት ማድረግ ያለብኝ ራሴ መጀመሪያ ከፍ ማድረግ መቻል አለብኝ ምናልባት የኔ ከፍታ ለሰዎች ትምህርት ሆኖ ሰዎች ደግሞ ራሳቸውን ከፍ ለማድረግ ጥረት ያደረጋሉ ከቻልኩ ነም ሰዎችን እረዳለሁ በሚል ማለት ነው ስለዚህ ኢትዮጵያን ከፍ እናድግ በአንድ ጊዜ አንድ ሰው የሚል መፈክር ነው ብዙ ጊዜ እንግዲህ ይዘን ሄድ ነው ስለዚህ ሰዎች ስልጠናችን ሲሳተፉ ወይ ደግሞ በኤንኤልፒ እንዲያደረጉት ፈልገው ነገር ምንድነው አጠቃላይ በጥልቅ ማሰብ እንዲችሉ ነው ሄንሪ ፎርድ የምታውቁት ከሆነ እንግዲህ ፎርድ የሚባሉ እነዚህ ቆጮ ቆንጆ ቆንጆ መኪናዎችን የፈለሰፈው ኢንዱስትሪያሊስት የታወቀ ኢንዱስትሪያሊስት ነው እስካሁን ድረስ እነሱን የሚያክል ሰው የለም ነገሮችን በመፍጠር በዚህ ምድር ላይ በጣም ከባዱ ነገር ማሰብ ነው ይላል ማናችንም ማሰብ ከባድ ነው ብለን አስበን አላቀ በዚህ ምድር ላይ በጣም ከባዱ ነገር ማሰብ ነው ለዚህ ነው በጣም ጥቂት ሰዎች ብቻ የሚያስቡት እነዛ ሰዎች ህይወታቸውንም ሌሎች ሰዎችንም ህይወትም ከፍ ማድረግ የቻሉ ሰዎች ናቸው ስለዚህ በእርግጥም ስናስበው ማሰብ በጥልቅ ማሰብ የሚባለው ነገር ከባድ ነው ስለዚህ ይሄን ማሰብ የሚቻልባቸው መንገዶች ኤንኤልፒ በዋናነት ስለሚሰጥ የሚጠይቃቸው ጥያቄዎች በጣም ፓወርፉል ስለሆኑ አንዱ ሰዎች እንዲያደረጉ የምንፈልገው ሰዎች በጥልቅ ማሰብ እንዲችሉ ነው ሁለተኛ መነቃቃት እንዲችሉ ነው ብዙ ጊዜ ህይወታችን ውስጥ መልካም ነገር ካለ እነቃቃለና ምን ችግር አለ ደስ ካለን ሰው ስጦታ ካሰጠን የተለያየ መንገድ እነቃቃለን እኛ ግን ጥረት የምናደረገው ሰዎች ህይወታቸው ውስጥ ባለው በማወዱት ነገር በተጎዱት ነገር በከፋቸው ነገር ባጡት ነገር ሁሉ እንዲነቃቁ ነው የምንፈልገው ምክንያቱም ሰው በሁለት መንገድ የመነቃቃት ችሎት ፔን ና ፕሌር ያነቃቀዋል ሰው በኤንኤልፒ አንዱ የምናስተምረው ነገር ሰዎችን ህመማቸውም ደስታቸውም ያነቃቃቸዋል ደስታችን ብዙ ጊዜ ጎተናል ያን ደስታ ለማግኘት ብለን እንሄዳለን ህመማችን ከኋላ ሾጥ እያደረገ ምን ያደርገናል ካለንበት ቦታ እንነቃነቅ ያደረጋል ሰዎች ስለዚህ የእኛን ስልጠና ሰዎች ሰልጥ ነው በደስታቸው ብቻ ሳይሆን በህመማቸው ራሱ ህመሜ እንዴት ቀይ ህይወቴን ከፍ አድርጌ የሌሎች ሰዎችን ህይወት ከፍ ማድረግ ይችላሉ ብለው እንዲያስቡ ነው የምናደረገው ምክንያቱም ብዙ ሰዎች ህይወታቸው ውስጥ ያለው ፔን ሲሰማቸው በአብዛኛው ድብርት ፍርሃት ምን ላቸው አሉታዊ ስሜቶች ነው የሚሰማቸው በዛ ምክንያት መቀመጥን ይመጣሉ ለማድረግ መሸሽን አቋራጭ ፍለጋ ነው የምንፈልገው ስለዚህ በዋናነት ሰዎች ህይወታቸው ውስጥ ባሉ መልካም የሆኑ ነገሮችም መልካም ባሉ ነገሮችም እንዴት ነው መነቃቃት መፍጠር የሚችሉት የሚለውን ነገር በዋናነት ለማሳየት ጥረት እናርቃለን በኤንኤልፒ አጠቃላይ ማለት ነው መጨረሻ ላይ ህይወታችን ውስጥ ለውጥ እንፈልጋለን ያው ለውጥ ወደፊትም ወደኋላም ነው እኛ የምንፈልገው ሰዎች ወደፊት ያለውን ለውጥ እንዲያመጡ ነው ግን የማይለወጥ ነገር አንድ የሚባለው ነገር ምደው ራሱ ለውጥ ነው እኛ ደግሞ በአብዛኛው ኢትዮጵያውያን የእምነት ሰዎች ስለሆን ሁሉም ነገር ይለወጣል የማይለወጥ እግዚአብሔር ብቻ ነው ይላል ስለዚህ ግን ያው ሁሉም ነገር ይለወጣል ከእግዚአብሔር በስተቀር የሚለወጥ ከሆነ ለውጣችን ሳናስበው ጥልከ ሳናስብና ሳንነቃቃ ስንቀር ለውጡ ብዙ ጊዜ ወደ ኋላ ነው የሚሆነው ብዙ ጊዜ ሰዎች ላቸዋለ የዛሬ አመት ስንት ደሞዝ ደሞዝ ስንት ነበር አስር ሺህ ዛሬስ አስር ሺህ ምንም ለውጥ የለም ሰውየው የሚያስበው ለውጥ የለም ብሎ ግን ብዙ ለውጣለን ኢንፍሌሽን አለ ምን የለ ምን አለ ማአት የሚበላው ነገር አለ የዛሬ ዓመት የነበረው አስር ሺህ ብር ምናልባት ዛሬ 8 ሺህ ብር 7 ሺህ ብር ሊሆን ይችላል ለውጥ አለ ግን ወደኋላ ነው ስናስብበት ግን ነገሮች ስናስብ ስናስብ ትልቁ የምናገኘው ነገር ምንድው ወደፊት የሚባል ለውጥ ህይወታችን ውስጥ ፕሮግረስ ማድረግ የሚባለው ነገር ማምጣት ነው እና በዋናነት ሰዎች በአጠቃላይ እነዚህን ነገሮች ማግኘት እንዲችሉ ነው የምንፈልገው በኤንኤልፒ ማስተማር የምንፈልገው እና ምናልባት ከእኔ ከነገርኳቸው ያቀር ኒሮሊንግስቲክ ፕሮግራሚንግ የሚያንቅ ሰው እነዚህን ሁለት ሰዎች ግዴታ ማወቅ መቻል አለበት ሪቻርድ ማንደንና ጆን ግሪንደር ይባላሉ ኤንኤልፒን የጀመሩ ሰዎች ናቸው መጀመሪያ የተነሰሱት በተለይ ይሄኛው እዚህ ሽማግሌ ነው ያን ጊዜ ሲጀምረው ወጣት ነው የዛሬ ሀምሳ ዓመት አካባቢ ማለት ነው ዩኒቨርሲቲ ተማሪ ነው ሳይኮሎጂ ወዳል አትሴም ታይም ሌላ የሚያጠናው ነገር አለ ያን እያጠና ያው ፈረንጆች ወይ ደግሞ የውጭ ዜጎች አንድ የሚያደረጉት ነገር አለ እኛ ስንማር ዩኒቨርሲቲ ከገባን አራት ዓመት ተምረን መውጣት ነው በቃ ታሲ ስራችን መማር ነው ክረምት ካለ ክረምት ቤተሰብ ጋር እንሄዳለን እንቀመጣለን መንላለን እነሱ ግን አይቀመጡም። በምንም አይነት እንኳን በክረምት አይደለም በትምህርት ሰዓትም ስራ ይሰራሉ ስለዚህ ምን ያደረግ ነበር ሪቻርድ ባንድነር አንዱ የሚያደረገው ነገር ምደው ቴራፒስቶች ጋር እየሄደ ይሰራ ነበር ቴራፒስቶች ጋር ቴራፒስቶች ተቀምጠው ከፔሽንቶቻቸው ጋር ሲያወሩ በቪዲዮ ይቀረጻሉ ከዛ ደግሞ ድምጻቸው በኦዲዮ ይቀረጻል የእሱ ስራ ምንድነው ያንን ትራንስክራይብ ማድረግ ወደ ጽሁፍ ማዞር ነው በኋላ ቴራፒስቶቹ እንዲያነቡትና ለሰዎቹ በሚቀጥለው ሶሉሽን እንዲፈልጉ ማለት ነው አሁን ፋንሲኔቲንግ የሆነት በጣም የሚገርመው የኔል የሚጀምረው እዚህ ጋር ስለዚህ ሪቻርድ ባንድነር ከአንድ ከሁለት ከሶስት ቴራፒስቶች አይደለም ከብዙ ቴራፒስቶች ጋር ነው የሚሰራው ከዛ ከተወሰነ ጊዜ በኋላ አንድ ነገር ማስተዋል ጀምረ ሁሉም ጋር እየሰራ ማለት ነው አንዳንዶቹ ቴራፒስቶች ጋር የሚገባ በሽታ የሰላሳ አመት ችግር ይዞ በሶስት ሰዓት ችግሩ ይፈታል የሰላሳ አመት ችግር ይዞ መጥቶ በሶስት ሰዓት ውስጥ ይፈታል በተለይ ቨርጂኒያ ሳቴድ የምትባል የፋሚሊ ቴራፒስት የቤተሰብ ቴራፒስት አለች ቤተሰብ ተደባድቦ ምናምን ገብቶ ተነጫንጮ ምናምን ገብቶ እሷ ጋር ተቀምጦ ሶስት ሰዓት ኔጎሽት አስደርጋቸው ምናምን ተቃቅፎ ተላቅሰው ምናምን ከዛ ውስጥ ይወጣሉ ሌላ ተመሳሳይ ቨርጂኒያ ሳቲር ምሰራውን ስራ የሚሰራ የፋሚሊ ቴራፒስት እሷ እነሱ ጋር ሌሎቹ ቴራፒስቶች ጋር ሰው ችግሩን ይዞ ገብቶ ሌላ ችግር ይወጣል መፍትሄ ሳሆን እና እነዛ ሰዎች መፍትሄ ፍለጋ እዛ ቴራፒስት ጋር ብዙ ጊዜ ይመላለሳሉ እና አንድ ጥያቄ የጠየቀ ሪቻርድ ባንደር እንዴ ምንድን ነው ለውጡ ይሄኛውም ቴራፒስት ይሄኛውም ቴራፒስት የተማሩት ትምህርት አንድ አይነት የሚጠቀሙበት ሞዴል አንድ አይነት የአስተማራቸው አንድ አስተማሪ አንድ አይነት ውጤታቸው ግን የተለያየ ነው አንዱ ከፍ ያለ ውጤት ያመጣል እንደው ማጂክ የሚባል ተአምር ሊባል የሚችል ለውጥ ያመጣል ሌላኛው ደግሞ ማጂክ ሲያ ምንም በቃ መቼም ለውጥ ያመጣ ምናልባት ችግር እያዛችሁ ነው የምትወጡት እንደው መፍትሄ እያዛችሁ አለ ምትወጡት ከነዛ ቴራፒስቶች ጋር ሰፕራይዝ መጠየቅ ጀመረ ምንድን ነው በእነዚህ በሁለት ሰዎች መካከል ውጤታማ በሆኑና በዋል ሰዎች መካከል ያለውን ልዩነት የፈጠረው ልዩነት ምንድን ነው ልዩነቱን መጀመሪያው የመጀመሪያው ልዩነት የውጤት ልዩነት ነው ያን የፈጠረው ልዩነት ምንድን ነው ብሎ ጠይቆ ነው የጀምረው ከዛ ያን ጥናት በመጀመር ነው እንግዲህ ውጤታማ ሰዎች አሁን ያገኙበት የደረሱበት ደረጃ ላይ ያደርሳቸው የቻለው ነገር ምንድ ነው በሚል የጀመረ ጥናት ነው አሁን ዛሬ ላይ የደረሰው እና በጣም የሚገርሙ ሞዴሎችን የማሰብ መንገዶችን የስሜት ስልቶችና ልማዶችን አገኙ ከማን ከውጤታማ ሰዎች ከዛ ሌላ ብሄ ስራ ላላሳቸው ሰጡ በእርግጥ እነዚህ ውጤታማ ሰዎች ያገኙትን ነገር ሞዴል አድርጎ አውጥቶ ኮርጆ ሌሎች ውጤት ለሌላቸው ሰዎች ማስተማር ይቻላል ብለው ጠየቁ ስለዚህ አሁን ኤንኤልፒ በደንብ የወለደው ነገር ሄለው ከዛ ከውጤታማ ከሚባሉት ሰዎች ጋር ቴራፒስቶች ጋር በደምብ ቁጭ ብለው ሰሩ የውጤታቸውም ብለው ያሰቡትን ነገር አወጡ ከዛም በኋላ ውጤት ለሌላቸው ቴራፒስቶች እንዲያውም ቴራፒ ላልተማሩ ሰዎች ሁሉ ማስተማር ጀምሩ ያን ነገር ከዛ የሚገርመው ነገር እነዚህ ያገኙትን ውጤት እነዚኛዎቹ ማግኘት ጀምሩ ከዛ ምናሉ አንድ ስኬት ይኮረጃል ሁለት ስኬት መኮረጅ ብቻ ሳይሆን ሌሎች ሰዎች አስተምሮ ሌሎች ሰዎች ተመሳሳይ ውጤት ማምጣት ይችላሉ የሚል ድምዳሜ ላይ ደረሱ ስለዚህ ኤንኤልፒ አጠቃላይ የጀመረው በዚህ ነው ስለዚህ ሁላችንም እዚህ ውስጥ ያለን ሰዎች ካለን የምንፈልገው ውጤት ካለ አንዳንድ ጊዜ መላው ሲጠፋን ምን እንችላለን የደረሱ ሰዎችን መኮረጅ እንችላለን ከነዛ ተምረን የሆነ ቦታ ጋ መድረስ እንችላለን ማለት ነው አጠቃላይ ሀሳብ ነው ይህኛው አጠገቡ ያለው ጆን ግሪንደር ነው የሊንግዊስቲክ ፕሮፌሰር እሱ የሚማርበት የነበረ ቦታ ላይ የሚያስተምር ነው እና ሁለቱ ተባብረው ነው እንግዲህ ኤንኤልፒ ና አጠቃላይ የጀመሩት ስለዚህ ምናልባት ኒውሮ ፕሮግራሚንግ ማለት የአእምሯችንን ሙሉ ሀይልና እምቅ ችሎታችንን በምንጠቀም የምንፈልገውን ውጤትና ተሞክሮ እንዴት ማምጣት እንደምንችል የሚያጠና ነው በትንላችሁ አለው ቀስ ብዬ አደከምኳችሁ እንዴ ያው እንዴ እንዳልኳችሁ ንግግር ራሴን አስተምሬ ስለሆነ ላላስቅ ላላጫወት ይችላለሁ ያው እንዳልኳችሁ ተርፍ ያለው ለማንኛው መጀመሪያ መግባቴ ትልቁ ነገር እሱ ነው ስለዚህ የአእምሯችን ሙሉ ሀይል ማለት ማለት የሚለው በጣም መሰረታዊ ነገር ነው አንዱ የአእምሯችንን ሙሉ ሀይል እንዴት ነው የአእምሯችን ሙሉ መጠቀም የምንችለው እና አልበርት አንስታይን ስንት ፐርሰንት የጠቀሙት የተጠቀሙት የአእምሯቸው ጥናት ላይ 6 እስከ 10 ርት አ እና ዳንኤል አንተ ስታስተምረ መቶ ርት እንጠቀማለን ማለት ነው ወይ ያስተምረናል ይሄ ጥያቄ ይነሳል አይደለም እንደዛ ማለት አደለም የአእምሮ ሙሉ ሀይል ማለት አእምሮችን ኮንሽስ እና አንኮንሽስ ማይንድ ሲባል ሰምታችሁ ታውቃላችሁ አይ ቲንክ እዚህ አካባቢ ነበራችሁ የንቁ እና ድብቁ አእምሮ ይሉታል ወይ ደግሞ የማሰብ መንገዶች ናቸው ስለዚህ ብዙ ጊዜ ሰዎች የአእምሯችን ሙሉ ሀይል አንጠቀም በዚህ ምክንያት የምንኖረው በኮንፍሊክት ነው ገብታችኋላ እንደዚህ አጋጥማቸኋል እንደዚህ ነገር የሆነ ነገር አላረግም ከዛሬ ይደበ ምንም አይነት አላረጋትም ትሉና ዛሬ ቃል ከገባችሁ በኋላ ነገር ራሳችሁን እዛ ቦታ ታገኙታላችሁ ቃል የገባው ማን ነው አላረግም ብሎ እኔ ነኝ እዛም የገባው ነው እኔ ራሴ ነኝ ይህ ግጭት ከየት መጣ ወይ ደግሞ የሆነ ነገር አረጋ አለሁ ብላችሁ ቃል ከገባችሁ በኋላ ራሳችሁን የታገኙታላችሁ እዛ ጋር ፈጽሞ አታገኙትም የሆነ ቦታ ራሳችሁ ታገኙታላችሁ ምን ማለት ነው የሆነ ኮንፍሊክት አለ ውስጣችን ግጭት አለ ማለት ነው ፈልጎ አልፈልግም ያለው ነገር የሚያደርግ ወይ ደግሞ ፈልግ ያለው ያለውን ማድረግ ያቃተው ሁለት ማንነት አለ አንድ የሚፈልግ አንድ የማይፈልግ ማንነት አለ ማለት ስለዚህ እነዚህን ሁለቱን ስናስቀምጣቸው በአብዛኛው የኮንሽስ የአንኮንሽስ ማይንዳችን ግጭቶች ናቸው አለመስማማት ናቸው እንደዚህ አይነት ነገር የሚፈጥረው ስለዚህ እነዚህን ሁለት ማይንዶች በአብዛኛው ስገልጻቸው ምን አርጊ ገልጻቸዋለው ለሰዎች ኮንሽስ ማይንዳችን ማለት የአንድ ድርጅት መሪ እንደማለት ነው ስለዚህ የኮንሽስ ማይንዳችን የአንድ ድርጅት መሪ ነው የድርጅት መሪ ምን ለድርጅቱ ግብ ያስቀምጣል ንድፍ ይቀርጻል ስትራቴጂ ይሄ ነው ይላል ይህ እደዚህ ነገሮች እንጠቀማለን እነዚህ ቫሌዎቻችን እነዚህ ናቸው ብሎ ይወስናል ከዚ ምን ያደርጋል? ሰዎችን መቅጠር ይጀምራል ሰዎችን ይቀጥርና ምን ያርጋል ሀሳቡን ግቡን ማምረት የሚፈልገውን ነገር ለምን ይነጋቸዋል ለሰራተኞቹ ይነገራቸዋል ሰራተኞቹ ምን ያደርጋሉ? ያን የተባሉትን ወደ ተግባር ያውላሉ አሁን ኮንሽንስ ማይንዳችን ናን ኮንሽንስ ማይንችን ስራቸው ይሄ ነው ኮንሽንስ ማይንዳችን ዋናው ስራው በጣም ክሬኤቲቭ መሆን ማሰብ ነው ያስብ እና ምን ያደርጋል በኋላ ያን ሀሳብ ወደ ተግባር እንዲቀየር ከፈለገ ወደት መላክ አለበት ወደ አንኮንሽስ ማይንድ መላክ አለበት ስለዚህ እነዚህ ሁለት ነገሮች መግባባት አለባቸው ማለት ነው ኮንሽስ ማይንድ ያስባል አንኮንሽስ ማይንድ ደግሞ ይተገብራል ስለዚህ አንድ ነገር ካሰብን በኋላ ማድረግ ከፈለግን ማን መረዳት አለበት አንኮንሽስ ማይንዳችን ግን የሚገርማችሁ ነገር ምንድው የአንኮንሽስ የኮንሽስ ማይንድ ቋንቋ የተለያየ ነው ብዙ ጊዜ ለአንኮንሽስ ማይንዳችን በኮንሽስ ማይንዳችን ቋንቋ ስለምንነግረው አይገባው አንድ ቀላል ነገር እንገራችሁ አሁን እዚህ ውስጥ ያላችሁ ሰዎች ሁሉ አንድ ነገር እንዳታደርጉ እንዳታደርጉ በምናባችሁ ምንም ነገር ያልኳችሁ ነገር እንዳታደርጉ ዞን እንዳታዩ በጭንቅላታችሁ ቀይ ወረቀት እንዳታዩ በጭንቅላታችሁ ምን እያልኳችሁ ሞስት ፕሮባብሊ ብዙቻችሁ ምንድነው ያረጋችሁት አያችሁ አይደል የተከለከላችሁት ነገር ማለት ስለዚህ conscious mind ይሄን ቋንቋ ይረዳዋል unconscious mind ግን ያን ነገር ላለማድረግ መጀመሪያ አለበት መስራችሁ ማድረግ አለበት በዚህ ጊዜ ደግሞ ምንድነው ዋናው ትልቁ ነገር ብዙ ጊዜ የማንፈልጋቸው ነገሮች ስናስብ እዛ ውስጥ የመቀርቀር ባህር ያለና ማንወደ ነገር ሲሆን ስለዚህ ህይወታችሁ ውስጥ የማፈልጉትን ነገር ስትነግሩት አንኮች ማይንዳችሁ ብሎ ያስባል ዳንኤል የሚፈልገው ያችን ነገር ነው ብሎ ለእሱ ይስራል ማለት የማትፈልጓትን ነገር ስለዚህ ትኩረት የሰጠነው ነገር እውን እንዲሆን ሀይል እየሰጠነው ነው የሚባለው ትልቁ አባባል በዚህ ምክንያት ነው እኛ አባባል ደግሞ ቅድም ያልኳቸው የፈሩት ይደርሳል የጠሉት ይወርሳል ነው የሚባል አባባል ያ ሲባል ውሸት አይደለም ሰማው አባቶቻችን ፕሩፍ አድርገውታል አይተውታል ላይፋቸው ስለዚህ ነው ያሉት ስለዚህ እነዚህ ቋንቋችን ማወቅ መቻል አለብን ኮንሽስ እና አንኮንሽስ ማይንዳችን ኮንፍሊክት ሳይኖራቸው ወደፊት መሄድ ካለባቸው የኮንሽስ ማይንድ እና የአንኮንሽስ ማይንዳችን ቋንቋም እንደሆነ ማወቅ አለብን ዋናነት የሚያደርገው ኤንኤልፒ ይህን ነው ማለት ኮንሽስ ማይንዳችን እና አንኮንሽስ ማይንዳችን ስለዚህ ምናልባት እኔ በጣም ፈሪ ነበርኩ ስል ዋናው የተረዳሁት ነገር ምንድ ነው ፈሪ ነበርኩ በተለይ የኮሌጅ ተማሪ መጨረሻ የኔ ፍርሀት የታየበት ጊዜ የኮሌጅ ተማሪ እያየ ነው አስተማሪ ፔፐር ሰርች ሰጠው ከዛም በኋላ ሲመለከተው በጣም ቆንጆ ነው ጎበዝ ምናምን አለኝ ከዛም በኋላ ከዛሬ ሳምንት በኋላ ፕሬዘንት ታደረጋላችሁ ተባለ ከዛ አዳሜ ሲዘጋጅ እኔ መዘጋጀት ጀመርኩ ማለ ኮንሽስ ማይንድ ከዛስ አንኮንሽስ መሀል መሀል ላይ የሆነ የሚያስበው ነገር አለ አንኮንሽስ ማይንድ ነው ተማሪዎች እጃቸውን አውጥቶች ሲጠይቁኝ በጭንቅላት ውስጥ ያለው እያጠን ነው ነው እያለ ከዛም በኋላ ጥያቄው መመለስ ሲያቀተኛ ያለው ከዛ ብስጭት ላለሁ እዛው ቁጭ ማለት ነው ከዛ ቁጭ ብለው የተወሰኑ ሰዎች ሲደብራቸው ሲተኙ አስተማሪው ሲጠይቀኝ መመለስ ሲያቀተኝ እንደዚህ አይነት ነገሮች ሴናሪዎችን ደጋግሜ ደጋግሜ ለራሴ አንድ ሳምንት ሙሉ በዚህ መንገድ ፕሮግራም አረግኩት አንኮንሽስ ማይንዳችሁ ደግሞ ያመነውን ነገር ያሳያቸዋል ምንም ወደኋላ ኋላ ፕሮግራም አርጊዋለሁ ስለዚህ ምን ብያለሁ ሳምንቱ ሙሉ እነዚያን ሰዎች ስትመለከት አስተማሪን ስታይ ጓደኞችን ፊትለፊት ስታይ ምን ብያለሁ ፍራ ደንቅ ተርበትበት ምናምን ብያለሁ ከዛ አስተማሪው የለት ሁለት ተደረሰና ማን ነው እስቲ ዛሬ የሚያበረታታ ጎበዝ ተማሪ እስቲ ወጡ የሚናገር ምናም ሲል ጓደኛ ያወጣ ፕሬዘንት አደረገ ወረደ ከዛስ ሌላ የሚያቀርብ ምናም ሲል ሁላችንም ዝም ማለት ያው አንገት ስብራላችሁ አይደል እንዳትተሩ ይስብር ስብር ዳንኤል አለኝ በእሱ ቤት እኔ ጎበዝ ተማሪ ነኝ ትምህርት ላይ ጎበዝ ነኝ ማቅረብ ላይ ግን አይቶኝም ማቀረብ ምን ያላስተዋለው ነገር ምን እንደው በምንም አይነት ነው እቺ እንደዚህ መልሽ ያላከም እንደማልሽ ሁልጊዜ አጠገቤ ሲመጣ አለ ልክ ጆሮ ላይ በቃ አለቀ እና እንደ ጥሩ ተማሪ ነው የሚመለከተኝ እሱ አምኖብኛል እዛ ክላስ ውስጥም ብዙዎቹ ጓደኞች ስለነበሩ እነሱም ጥሩ ነገር ያቀርባል ብሎ ነው የሚያስቡት ማንም ለእኔ ክፉ ነገር የሚያስብ የለም ክፉ የሚያስበው የነበረው በዛ ወቅት እኔ ብቻ ነበርኩ ለራሱ በነገራችሁ ላይ ሰላሳ ሰው ያምንባችሁ ራሁ ላይ ራሁ ካላመናችሁ ዋጋ የለው እሱ ነው የተማርኩት ነገር ከዛ ወጣው ልክ ስሜን ሲጠራ መጀመሪያ ሀፕን ያደረገው ምንድነው ልቤ ውስጥ የነበረው ደም እንዳለ ወደ ጆሮ ሲገባ ይሰማኛል ባል ጊዜ ልክ ድምጽ ስሜ ሲጥራና ማዳማ አጣቃተኝ ከዛ ወዲያ ከዛ ዩ ዩ አስተማሪው ይናገር አይደለው ነገር ምን መሰማው ነገር የለም ወጣው ስለተጣጣው ከዛ በኋላ ይቺ ወረቀቴን ያስኩና ይሸመደርኩባትን እንደዚህ ያረኳትና መጀመሪያ ይሸመደር ምን ነገር አለ አተማሪው እስቱ ፌስቲቫል ኦፍ ኦል አድ ላይክ ቱ ታንክ ሲል ይሆነ ይችላል እቺ ነገርና አርጌ ነው ማቆማት ብዬ ጥንክር አድርጌ ቤዛትም አልቆም አለች በቃ እምቢያለች ከዛ እሷ መንቀጥቀጧን አይቼ ልቤ ምንቱቅ ጨመረ ትንፋሽ መርገገብ ጀመረ ድምጽ ያልወጣ አለ ከዛ ቶሎ ብዬ እንዳልፈው ገር ቁጭ አረኩ እንግዲህ ሁሉ ያመነብኝ ሰው ምን እንደሚያስብ አስቡት ቁጭ አረኳት እና አንድ አስተማሪ ዝቅ ያለች ና ጠረጴዛ ጠረጴዛን ግጥም አርጌ ዜ እንደዚህ ብዬ ቆንኩ እንዳልፎ ቀር በኋላ ጓደኞች ሲተሩቡኝ ጠረጴዛው ራሱ አንስተ አርገዋል አለ ከዛ እንደዚህ ያልኩና ራስን ለማረጋጋት ብዬ እንደዚህ ቀና ብዬ ስመለከት ስትፈሩ ኦዲንሱ ያላችሁ እንዴ ስትፈሩ ወተት ይቻላል በጣም ወደ ላይ ተመለከቱ ነው የሚባሉት ምታዩም ስላችሁ አስመስላችሁ ነው የሚባለው እኔ ማን እንደ አስተማረኝ አይታወቅም ብዬ ስመለከት ክላሱ ለካ ካ መብራት አለ በመስታወት በመስታወት የሚገባ መብራት አለ ለእኔ ግን ጨልሟል ኮምፕሊትሊ ዳርክ ነው ከዛ ስመለከት ትንሽ የሰዎቹ አይ ነጭ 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 ማታ ማታ ምንድነው የካርቱን ፊልም ታውቃላችሁ ስኩቢዱ ዱ ና የሚባሉ የበኛ ጊዜ የነበረው ስኩቢዱ ስ ሆነ አሁን አላቅም እና ጨልሞ ግን አይናቸው አይጨልም በነገራችን ላይ ጭልጭል ምናም ሲ ልክ እንደዛ ነው ጦር የሚወጋኝ አይነት መስለኝ እና ከዛ ትንፋሽ ሙሉ ለሙሉ ጠፋ እይታ የጠፋ እንደዚህ ለወርቅ ምናምን ነገር ምና ያ ነገር እንዳለ ዋረድ ብዬ ተንገዳ ግጄ እዛ ጋር ተቀመጥ ዛወዝ ማ ሞመንት ከዛ ወዲያ የትም ቦታ አቅርብባል በተሻለ መጠን ወይ አሞኛ ላለው ብትገሉኝ ይቀለኛል በነገራችን ላይ ያን ያህል ላልፈራ ይችላል ተናገር ስባል ማለት ስለዚህ ራሴ በቃ ሶሉሽን ፍለጋ በተለይ ይሄን ነገር ራሴን ዝቅ አድርጌ የመለከቱበት ነገር ሶሉሽን በጣም ፈልግ ስለነበር በዛ ጋ ነው እንግዲህ ኤንኤልፒ ያደረሰኝ አሁን እዚህ ጋ ስለ ኮንሽስ ና አንኮንሽስ ማይንድ ለነግራችሁ ፈልጌ ነው ንቁ አእምሮ ይህ ምንድነው የሚያስበው ሲሳካልኝ ምናምን ብሎ ይሳካልል ብሎ ምን ያደርገኛል ያስጠናኛል ቁጭ ብዬ አነባለሁ አንኮንሽስ ማይንድ ስ ምን ያደርጋል ያስፈራራኛል ሰዎች ሲደብራቸው ሲያዛጉ አስተማሪ ሲጠይቀኝ ስፈራ እነዚህ ነገሮች ነው የሚያሳየው አንድ የሚባል አባባል አለ ኢማጂኔሽን እና ፍሪ ዊል ፍሪ ዊል እናቃላ በነፃ በራሳችን ፈቃድ ነገሮችን ማድረግ ማለት ነው ቢጣሉ ሁሉ ጊዜ የሚያሸንፈው ኢማጂኔሽን ነው። እኔ ኢማጂን ሳረግ የነበረው ምንድ ነው ውድቀቴ ነው ፍሪ ዊል የምፈልገው ግን ምንድነው የምፈልገው ነገር በጭንቅላቴ በኮንሽስ ማይንዴ ስኬቴ ነው ስለዚህ ስኬታችሁን በአንኮንሽስ ማይንዳችሁ ካልፈለጋችሁት ዋጋ የለው ለዚህ ነው ብዙዎቻችን ትልቅ ነገር ምናምን ትንሽ ካወራን በኋላ ብዙ ጊዜ ያ ነገር ሲፈጠር ማናየው ኮንሽስ ማይንዳችን ስላልገባውና ስላልተረዳው እኛ ወይ ደግሞ ነው። ስለዚህ በኤንኤልፒ ትልቁ የምናደረገው ነገር ምንድነው ሰዎች የኮንሽስ እና የንኮንሽስ አንድ ላይ አግባብተውን አስማምተው እንዲጠቀሙ ስለዚህ መጨረሻ ላይ ወደሚፈልጉት ቦታ ሲሄዱ አብረው ነው እንዲችሉ ሳይሆን አብረው መሄድ እንዲችሉ ማለት ነው ኮንፍሊክት ላይ ነበር ጥል ላይ ነበርኩ ማለት ያ ነው ወደኋላ እንድቀር ያደረጋኝ አንዱ ትልቁ የምናደረገው ነገር ይሄ ነው